ረከቦት ዕለተ ሰኞ ከ10 እስከ 11 ፕሮግራማችን ጀመረ። ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ ሰላም ለሀገራችን፣ ሰላም ለመላው ህዝባችን እንመኛለን። ረከቦት በዛሬው ፕሮግራሙ እንግዲህ በተለይ ደግሞ ቅዳሜና እሁድ እንዴት አለፈ በሚሉ ጉዳዮች ላይ የተለያዩ ሀሳቦችን እናነሳለን። ሰሞነኛ ጉዳይ እንግዲህ ጎርፍ ነው። በትናንትናው ዕለትም እንደዚሁ የ9 ዓመትና የ14 ዓመት ታዳጊ ወጣት ትንሳኤና ሙባረክ የተባሉት ወደ ላፍቶ አካባቢ በጎርፍ ተወስደዋል። እናስታውሳለን ከ13 ቀን በፊት ላዛሪስ ትምህርት ቤት ተማሪ ሆነው እንዲሁ በጎርፍ ተወስዶ ነበረ። የዛሬ ዓመት ደግሞ በተከታታይ አንድ ቤተሰብ ሁለት ልጆቹን በጎርፍ ያጣበት ሁኔታ ነበር። ከዚህ ጋር ተያይዞ በትናንትናው ዕለት በመካነ ኢየሱስ ቤተ ክርስቲያን ምርቃትን ምክንያት በማድረግ ፕሮግራሙ ላይ ተገኝተን ነበር። የዛሬ ዓመት ደግሞ መካነ ኢየሱስ ሴሚናሪ አደጋ ደርሶበት ነበር በጎርፍና የትምህርት ቤቱ መምህራን እንዲሁም ደግሞ ተማሪዎች በጎርፍ አደጋ ህይወታቸውን ያጡ ነበሩ። ዘንድሮ ደግሞ የመካነ ኢየሱስ ሴሚናሪ የህንፃ ምርቃት ስነስርዓት ፕሮግራም ላይ ተገኝተን ህንፃውን ከመረቅን በኋላ የጋዜጠኞች የሁሉም ጋዜጠኞች እዛ የነበር ነው ጋዜጠኞች ጥያቄ የነበረው ምንድን ነው አምና የጎርፍ አደጋ የተከሰተባቸው ቤተሰቦች ጉዳይ ከምን ደረሰ የሚል ነው። ሁለተኛው ሀሳባችን ደግሞ ከዚህ ጋር ተያይዞ ለእነሱ የተደረገ ነገር ካለ ዘንድሮም ደግሞ ምናልባት ያው በአምናው ተመሳሳይ ጉዳት እንዳይደርስ ምን ቅድመ ጥንቃቄ እያደረጉ ነው በሚሉና ምን የተለየ ነገር ይዘው መጡ በሚሉ ሀሳቦች ላይ ቆይታ እናደርጋለን በመጀመሪያው ክፍል። ወደ ቅዳሜው ደግሞ ስንሄድ እንግዲህ የዛሬ አንድ አመት ከሶስት ወር እናስታውሳለን አጣዬ ላይ በጣም ብዙ ጉዳቶች ደርሰዋል። ከእሱ ጋር ተያይዞ የአንደኛ አመት አንድ አመት ከሶስት ወር ሆኗቸዋል። አቶ ወርቁ ከበደ ይባላሉ። የአጣዬ ከተማ እንደ መብራት የሚያዩዋቸው የከተማዋ ድምቀት እንደውም ያሉኝ ነበር ሰንደቅ ዓላማ ማለት ይቻላል። እሳቸው የሙት ዓመት የተከበረበት ሁኔታ ነበር አጣዬ ላይ በጉዳት እንግዲህ ካጣናቸው አዛውንቶች ውስጥ አንዱ ነበሩ። እርግጥ ነው አምና ቦታው ላይ ነበርን። ያው በፈጣሪ ተአምረኛም ተርፈን መጥተናል። የመጀመሪያው ከጉዳቱ በኋላ የመጀመሪያው የጋዜጠኛ ቡድን ሲሄድ ያው ድምጻችንን አጥፍተን ነበር ሄድ ነው። ጋዜጠኞች እዛ አካባቢ እንዳሉ ሲታወቅ ግን ትንሽ ዘግይተን ቢሆን ኑሮ ያው ጥቆማ ደርሶን እኛ ቶሎ ባንወጣ ኑሮ ምናልባት 20-30 ደቂቃ ቆይተን ቢሆን ኑሮ ያው በህይወት ላንመለስ የምንችልባቸው አጋጣሚዎች ነበሩና ከእሱ ጋር ተያይዞ ዝክረ አጣዬ ፕሮግራምም ተካሂዶ ነበረ። በሁለተኛው ክፍል ላይ እሱን የምናየው ይሆናል። የመጀመሪያው ፕሮግራማችን ግን በተለይ ደግሞ ከክረምት ጋር ተያይዞ አደገኛው ነገር ጎርፍ ነውና ከጎርፍ ጋር በተያያዘ የመካነ ኢየሱስ ሴሚናሪ ቤተ ክርስቲያን ቁጥር አንድ የጉዳቱ ሰለባ ነበርና ዘንድሮስ ምን እያደረገ ነው በሚለው ሀሳብ ላይ ቆይታ እናደርጋለን። ኤዶ መለሰ እያስተናገድኳችሁ፣ ሙጃሂድ ሀሚድ በቴክኒኩ እየተቆጣጠረ ቆይታ እናደርጋለን። ሀሳብ አስተያየቶቻችሁን አድርሱን። በያላችሁበት መልካም ቆይታ። የመካነ ኢየሱስ ሴሚናሪ ቦርድ ሰብሳቢ፣ የስቲዋርሺፕ እና ቸርች ኢኮኖሚ ልማት መምሪያ ኃላፊ፣ እንደገና ደግሞ የዚህ ቢልዲንግ የዚህ ህንፃ የህንፃ ቴክኒክ ኮሚቴ ሰብሳቢ ሆኜ አገልግያለሁ እያገለገልኩም ነው። እንግዲህ ዛሬ የተገናኘ ነው ያው ይሄ ህንፃ ተመርቆ ነው። እንደው ምን ያህል ነው ጠቅለል አድርገው እዛ ብዙ ነገር ተብሏል። የሰማነውም ያልሰማነውም ስላለ ምን ያህል ጊዜ ፈጀ፣ በምን ያህል በጀት ነው፣ ለምንስ አገልግሎት ነው የተሰራው ነው የሚለው ትንሽ ነገር ህንፃው ሚክስድ ዩዝ ነው። ሁለገብ አገልግሎት ነው። የኮመርሻል አለው፣ ኮሌጅ አለው፣ የተማሪዎች ማደሪ አለው፣ ዶርሚተሪ አለው፣ ስብሰባ አዳራሽ አለው። ስለዚህ ቢሮዎችም አሉት። ስለዚህ ሁለገብ አገልግሎት ማለት ነው። ሚክስድ ዩዝ ነው የህንፃው አገልግሎት። የግንባታ የወሰደው ሁለት ዓመት አልፎታል። ሁለት ዓመት ተኩል አካባቢ ነው የፈጀው። የአጠቃላይ የወጣው ወጪ 200 ሚሊዮን አልደረሰም፣ ከዛ በታች ነው። በእርግጥ አሁን ትናንሽ የሚያልቁ ነገሮች አሉ። ሊፍት አለ ለምሳሌ፣ አሁን ያልገባ እንደዚህ ጥቃቅን የሚያልቁ አሉ። በአጠቃላይ ግን 200 ሚሊዮን አይገባም፣ ከዛ በታች ነው ያለቀው ማለት ነው። ምን ያህል ፎቅ አለው? ምን ያህል ክፍሎች ላይ ነው? እንደገና ደግሞ ለማለት አሁን ለምሳሌ ለሃይማኖት
ተቋሙ ብቻ ነው አገልግሎትነቱ ወይስ ደግሞ ልክ እንደ ገበያ ማዕከል ምናምን ለሌላም ሰው መከራየት ይችላል ወይ? አዎ፣ ህንጻው ከመረት በታች እንዳለው ቤዝመንት አለው፣ ግራውንድ አለው። ከግራውንድ በላይ ደግሞ አምስት አለ። በአጠቃላይ 7 ወለል ነው። ቤዝመንት፣ ግራውንድ እና 5-7 ወለል ነው። ኮመርሻል ያልነው የሚከራዩ ናቸው። ስለዚህ ለባንክ የሚከራይ ያለ፣ ለሱቆች የሚከራይ ያለ፣ ለሱፐርማርኬት የሚከራይ ያለ፣ ቤዝመንት ላይ ደግሞ ለስቶር የሚከራይ ያለ ከዛ። ስለዚህ ለቤተ ክርስቲያን ብቻ ሳይሆን የሚከራይና የክራይ ገቢ የሚያስገኝ ማለው ማለት ነው። ከዛ በላይ ደግሞ ሌሎች ለክራይ የሚሆነው በተጨማሪ ለቤተ ክርስቲያን አገልግሎት ደግሞ የሚሆን አለው። ኮሌጅ አለው። የመንፈሳዊ ኮሌጅ ነው። ማናጅመንት ኤንድ ሊደርሺፕ ኮሌጅ። አይ የማናጅመንት ኤንድ መካነ ኢየሱስ ማናጅመንት ኤንድ ሊደርሺፕ ኮሌጅ አለ። አሁን አገልግሎት ኦልሬዲ እየሰጠ ነው። 2 ካምፓስ እዚህ አዲስ አበባ ካምፓስ አለ። እንደገና ደግሞ ቢሾፍቱ ካምፓስ አለ። እዚህ 3ኛ ላይ እሱ ይሆናል። የኮሌጁ ነው የሚሆነው ማለት ነው። ኮሌጁ ነው የሚሰራበት። ከዛ በላይ ደግሞ የመንፈሳዊ መጽሐፍ ቅዱስ ትርጉም የሚሰሩ 4ኛ ላይ እሱ ይሆናል። ሙሉ በሙሉ የተማሪዎች ዶርሚቴሪ አለ። መጽሐፍ ቅዱስ ትራንስሌሽን የሚማሩ ተማሪዎች ማለት ነው። 5ኛ ላይ ደግሞ የስብሰባ አዳራሽ አለ። ማለት አንዱ ከአብያተ ክርስቲያኑ ነው ወይስ ከሌላ ቦታ ነው? ከቤተ ክርስቲያኒም አለ። ደግሞ የሚስዮን አገልግሎት አብረን የምንሰራው ተባባሪ ድርጅቶች አሉ። እነሱ ይረዱታል። ስለዚህ ከቤተ ክርስቲያንም ከሀገር ውስጥም የባለ ሀብቶች እየጨመሩበት አለ። በዋናነት ግን የቤተ ክርስቲያኒቱ የሴሚነሪውና ከውጭ የፓርትነሮች የደገፉ አለ። ስለዚህ ህንፃው ራሱ ኤልቢቲ መካነ ኢየሱስ ሴሚነሪ ቢልዲንግ ነው የሚባለው። ስለዚህ አብሮ ነው የሰሩት ማለት ነው። አብሮ ነው የተሰራው። ከዛ ውጭ እንደው ምናልባት የመጨረሻ ምለሆነ አሁን የዛሬ ዓመት አካባቢ እዚህ ጀርባ አካባቢ በጎርፍ የተወሰዱን ሰዎች ነበሩ እና ያው እዚህ ያው ቤተክርስቲያን እንደ ዋና ነገሯ የመንፈሳዊ ትምህርቱም እንዳለ ሆኖ ይሄ መተጋገዙ መተሳሰቡ ያለ ነገር ነው። የተቸገረን የመርዳቱ ነገር ነው። ምን ያደረጋችሁት ነገር አለ ምናልባት ለእነዛ ሰዎች በጎርፍ ለተጎዱት ሰዎች ማለት ነው? እዚህ አካባቢ አይደለም ጎርፉ ያጋጠመው፣ መካነ ኢየሱስ በዚህ ግቢ ውስጥ ነው እና ብዙ ሰዎች ነው የሞቱት የመካነ ኢየሱስ ሰዎች ናቸው፣ የቤተ ክርስቲያኒቱ ሰዎች ናቸው። የአስተማሪ ልጆች የዚህ ግቢ የሚያስተምሩ አስተማሪ እናትና አባት ልጆቻቸው እነሱን የሚረዱ ናቸው እና 8 ሰው ነው ያጣነው፣ የቤተ ክርስቲያን ሰዎች ናቸው። እነሱም ደግሞ ያው የተቻለ ሁሉ ተደርጓል ማለት እነሱን ለማቋቋምም ብቻ አይደለም። አሁን የሞቱ ሰዎች ብቻ ሳይሆን ምምህራን ሆኖ እዚህ ግቢ ውስጥ የሚኖሩ ቤታቸው በጎርፍ የተወሰደና የተፈናቀሏል፣ እነሱን ለመርዳት ተሞክሯል። እርዳታ ተደርጎላቸዋል፣ ለማቋቋም ተሞክሯል። ያው የጠፋ ሰው ጠፍቷል፣ ምንም ማድረግ አትችልም። ቤተሰብን ወደዚህ ማጽናናት ነው እና መርዳት ነው። እነሱ ነገሮች ተደርጓል፣ እነሱም ማቋቋም ተደርጓል። አሁን ደግሞ ለነሱ የሚሆን ለመምህራን ይሄ ቤት ውስጥ የተፈናቀሉ መምህራን የሚኖሩበት ህንፃ ለመስራት ከዚህ ቀጥሎ የሚታሰበው ሁለተኛው እሱ እንደዛ ነው። እቅድ ላይ ነው። ገና እቅድ ላይ ነው። መሰረተ ድንጋይ ተቀምጧል። አሁን የሁለተኛ ምዕራፍ ተብሎ ቅድም ከሰማችሁ አሁን ቀጥሎ ወደዛ ነው ፊት የምናዞረው። ለዛ ነው ግን በዚህ ክረምት ድጋሜ የመከሰት አጋጣሚ ቢኖረ አደጋው እንዴት ነው? ጥንቃቄ አርጋቸው። አዎ፣ እኛ ብቻ ሳይሆን መንግስትም እየሰራ ነው። በእርግጥ መንግስት እንዳሰበው አሁን ሽሮ ሙሉ በሙሉ ጎርፉ እንዳይገባ እንትን ለመስራት ጀምሯል። መንግስት አላለቀለትም፣ ግን ቢያንስ አሁን እንትን ተደርጓል። ውሃው እንዳይገባ ግድብ ተደርጓል፣ በአፈር ማለት ነው፣ ተደምድሟል። ግን ሙሉ በሙሉ ስጋቱ አልፎ ተቀርፏል ማለት አይደለም። ያ ስራ ቢያልቅ አሁን እየጠረጉ ነው ወንዙን። አሁን ራሱ ማሽን አለ እየጠረገ ነው። እሱ ጥሩ ነገር ነው። ግን ሙሉ በሙሉ ጎርፍ ከዚህ በኋላ በማያስገባ መልኩ ሰርቶ ለመጨረስ ነው መንግስት ያቀደው። ተጀምሯል ስራው ግን አላለቀም።
ስለዚህ በዚህ አመት ጥንቃቄ ማድረግ ያስፈልጋል ማለት ነው። አሁን ክሪም ተወረድ ስለደረሰ በዚህ ላይ ነው። ምናልባት አነስታች ተገናኝ ይበሩ ከህንፃው ግንባታ ጋር ተያይዞ ይህ በእርግጥ የአርክቴክቸሮቹ ስራ ነው የሚሆነው። እኔ እንደ አንድ ተግሌ በጋዜጠኛ ሆኜ ትዝብቴ እዚህ ጋር በሩ አይታችሁታል አይደል? የፍሎሮቹ ላይ ያሉት እዛ ጋር በር አለ። በር ነው እንደዚህ ደረጃ ምናምን የለውም። ምናልባት ይሄ ነገር ምን ታስበው ነው የተሰራው? በጣም አደጋ የመፍጠሩ ጉዳይ 100% ነው። አይ አሁን ይህ ህንፃ ለምረቃ በቃ እንጂ ሙሉ በሙሉ አላለቀም። ስለዚህ እነኚህ ለሴፍቲ አደጋ ሊያስከትሉ የሚችሉ ነገሮች ስላላለቀ ነው እንጂ አንድ ድልድሎች ይኖራሉ፣ እንደዚ አይነት ነገሮች ይኖራሉ፣ በሮች ይኖራሉ። ማንም መንግስትም አይፈቅድም እና እንደዚህ አደጋ በሚያደርስ መልኩ አይደረግም እና አላለቀም ህንፃው። ትናንሽ ነገሮች አላለቁ። በእርግጥ ያው ምረቃው ለማድረስ ፍጥነቶች ነበሩ ግን ያላለቁ። ገና ፊኒሽንግ አለው ብዙ ይሰራል። ትናንሽ ነገሮች አሉ። በተለይ እነዚህ አሁን አሁን ለምሳሌ አደጋ መውጫ በር እነዚህ ገና ይሰራሉ እንጂ ዲዛይኑ ላይ አሉ ማለት ነው። ሃይ ሪስክ ነው። ኦፍ ኮርስ አንደኛ መንግስትም አይፈቅድም፣ እኛም ደግሞ እንደ ቤተክርስቲያን ብቻ አይደለም እንደ ሰውም አደጋ የሚያስከትሉ ነገሮች ላይ በጣም ጥንቃቄ ይደረጋል። ዝናብ እየጣለ ነው። ስለዚህ ዛሬ ሞቅ ሞቅ ያሉ ሙዚቃዎችን ነው እየጋበዝን ያለ ነው። የፕሮግራማችን መክፈቻ የነበረ ነው ነፍሱን ይማረውና ባሳለፍነው ሳምንት ከአንድ ሳምንት በፊት በባለፈው ሳምንት ካጣናቸው በተለይ ደግሞ በኪነ ጥበብ ውስጥ ትግረኛ ባህላዊ ሙዚቃዎች ላይ ባህል ዘመናዊ ሙዚቃ የራሱን ስልት ይዞ በመምጣት ሌሎች ተከታዮችን በማፍራት ለብዙዎች መንገድ ጠርጓል። አዳዲስ የጸጉር ስታይሎችን ያለባበስ ስታይሎችን በመልበስም በተለይ ደግሞ ለትግረኛ ባህላዊ ሙዚቃ ተጫዋቾች ወጣቶቹ ብዙዎች እሱን እያዩ እንዲወጡ አድርገዋል። ተወዳጁ ድምፃዊ ዳዊት ነጋ ካጣ ነው እንግዲህ ወደ 10 ቀን አካባቢ ሆኖታል። ለባለቤቱ መጽናናት እንመኛለን። ለመላው ቤተሰቡ፣ ለአድናቂዎቹ በዚህ አጋጣሚ ጎፈንድሚው ተከፍቷል። ስቱዲዮ ውስጥ ያሉ ወደ 2 አልበሞችን ጨርሷል። አልበሙን መጨረሻ ደግሞ ማለት ለአድናቂዎቹ እንዲቀርብ የአድናቂዎቹ ድጋፍ ያስፈልጋልና ዛሬ በህይወት ስለሌለ አቅማችሁ የሚፈቅድ ሰዎች በማህበራዊ ድረገጽ ላይ ያለ በሱ በጎፈንድሚ ብታስገቡለት መልካም ነው ብለን እናስባለን። ሐሙስ ዕለት የጧፍ ማብራት ስነ ስርዓት ተካሂዶ ነበር በመኖሪያ ቤቱ ገርጂ ወበሪ ሆቴል አካባቢ በሚገኘው ና ባለቤቱም ለመጀመሪያ ጊዜ ዝምታዋን ሰብራ አድናቂዎቹን መላው የኢትዮጵያ ህዝብ በጨዋነት ስርዓተ ቀብሩ ተፈጽሞ ፕሮግራሞቹ እስኪያልቁ ድረስ ሰላማዊ በሆነ መንገድ እንዲጠናቀቅ ላደረጉት አስተዋጽኦ አመስግናለች። እንደውም አንድ ቃል ተናግራ ነበር፣ ዳዊት የእጁን ያገኘው ያለችበት አጋጣሚ ነበረ። ያው አብዛኛው ሰው እሱን ለመቅበር የመጣው ሰው ጨዋነቱ፣ በዛ ላይ ደግሞ ህዝቡ ከሆስፒታል ለህክምና ከገባበት ጊዜ ጀምሮ እረፍቱ ከተሰማ በኋላ እስከ ዛሬ ድረስ እስከ ባሳለፍነው ሐሙስ ድረስ ከጎኗ ስለነበር አመስግና ያው ለጥሩነቱ ያደረገው ነው። በህይወት እያለ በጣም ጥሩ እንደነበረ ከሷም አንደበት የሰማነው አለ። በሐሙስ ፕሮግራማችን ላይ የምናቀርብላችሁ ይሆናል። ከዛ ጋር ተይዞ ማህበራዊ ድረገጽ ላይ በኔጌቲቭ በሆነ መልኩ ይሄ ሀሳቧ እየተንጸባረቀ ነው ያለውና ያው ሲጀመር ዳዊትን ሰዎች በፈለጉበት መንገድ ነው የተጠቀሙበት። በህይወት እያለ ምንም አይነት የፖለቲካ እንቅስቃሴ ውስጥ እንዳልነበር ብዙዎች እናውቃለን። በህወሓት ደጋፊዎች መሀልና በማንነቱ ምክንያት ጫና ውስጥ የነበረ መሀል ላይ የነበረ ልጅ፣ ሂሳቡ ሁላ ታግዶበት ብዙ ፈተናዎችን ያሳለፈ ልጅ ነው። ከዛ ውጭ ደግሞ በመንፈሳዊ ህይወቱ በጣም ጠንካራ ነበረ። ብዙ አብያተ ክርስቲያናትን፣ ገዳማቶች አካባቢ ሄድ እንደነበርና ያሰራ እንደነበረ ከበጎ አድራጎት ጋር የሚሰራ እንደነበር ይታወቃል። በተለይ ሙዚቃው አካባቢ ያሉ ሰዎች ያውቁታል። ከዚህ ጋር ተያይዞ እንደው ነፍሱ በሰላም ብታርፍ፣ ሰው ካረፈ በኋላ እንኳን ለምንድን ነው ነፍሱ በሰላም እንድታርፍ እድል የማይሰጠው? ብዙ ጊዜ ለምንድን ነው ተቺዎች የምንሆነው የሚሉ ሀሳቦች እየተንጸባረቁ ነው ያሉትና እንደው ህሊና ያለው ሰው እንደ ሰው ቢያስብ የብዙዎቻችን ነገ ምን እንደሆነ አናውቀውምና እንደው ለህሊናችን ብንኖር መልካም ነው ብለን እናስባለን። ሁለተኛው መሰናዷችን የሚሆኑ እንግዲህ አቶ ወርቁ ከበደ ወይም ደግሞ ጋሽዬ እየተባሉ በአጣዬ ከተማ የዛሬ አመት ካጣናቸው ያው
በሰዓቱ በተከሰተው ነገር እንግዲህ ህይወታቸው ካለፉ የ85 አመት አዛውንት በሰላም ባረፉበት ቦታ ነው እንግዲህ አደጋ የደረሰባቸው በጥይት ተመተው ህይወታቸው ያለፈውና የሳቸውን ሙት አመት ተከትሎ የአጣዬ ልጆች አዲስ አበባ ላይ ተሰባስበው በተለይ ደግሞ በአጣዬ ስም ከፍተኛ ገንዘብ ተሰባስቦ ነበር። ያ ገንዘብ የትገባ የብዙዎች ጥያቄ ነው። ለረከቡትም ቀዳሚለት በነበረኝ ቆይታ የሁሉም ጥያቄ ነበረው በእኛ ስም የተሰበሰበው ገንዘብ የትገባ ምንም አይነት መልሶ ማቋቋም አጣዬ ላይ የተካሄደ አይደለም። የፈረሱ ሆቴሎች ተቋማቶች ምንም አይነት እንቅስቃሴ ላይ አይደለም ያሉት። ስለዚህ አብዛኛው ሰው ተበታትኖ ነው ያለው። ያኔ ሀብት ንብረት የነበረው ሰው ዛሬ የሰው እጅ ሲለምን ማየት ምን ያክል እንደሚያም የደረሰበት ነው የሚያቀውና ከዚህ ጋር ተያይዞ የተነሱ ሐሳቦች አሉ። ከሁለት የአጣዬ ተወላጆች ጋር ቆይታ አድርገናል። ቆይታችንን እንድትከታተሉት ባክብሮት ጋብዛለን። ኤዶ መለሰ ያስተናገድኳችሁ አለው። በቴክኒኩ ደግሞ ሙጃሂድ ሐሚድ እስከ 11 ሰዓት ድረስ ከእናንተ ጋር ቆይታ ያደርጋል። ወደ ቆይታችን ጋብዛችኋለሁ። በያላችሁበት ሐሳብ አስተያየቶቻችሁን አድርሱን። በያላችሁበት መልካም ቆይታ። ውድ ቤተሰቦቻችን አሁንም በአጣዬ ጉዳይ ላይ በተለይ ደግሞ ጉዳት ከደረሰባቸው ከፍተኛ ውድመት ከደረሰባቸው የከተማዋ ነዋሪዎች መካከል የሆቴል ባለ ንብረት የነበሩት ጋር ቆይታ እያደረግን ያለ ነው። አሁን ደግሞ የከተማዋ ድምቀት ከነበረው ድምቀት ብቻ አይደለም በጣም ብዙዎች ለማረፊያነት የሚመርጡት ሆቴል አንዱ ሮማን ሆቴል ነውና ከሮማን ሆቴል ባለቤት ጋር ቆይታ እናደርጋለን። አብራችሁን ቆዩ። እሺ፣ አመሰግናለሁ። እኔ አበባው ታደሰ ነው የሚባለው። በዚህ በጣየ ከተማ 01 ቀበሌ ውስጥ ልዩ ስሙ ሮማን ሆቴል በሚባል የሚታወቅ ሆቴል እንደነበረ ይታወቃል። ባለፈውም ይመስለኛል አንቺም ነበርሽ እዚህ ቦታ በጣየ ላይ መጥተሽ ቀረጻ ማካሄደሻል። እኔ እንደሚዳረችኝ ያስታውሳል። ያው እንግዲህ በእርግጥ ስለ ሮማን ሆቴል ጉዳት በጣም ብዙ ነገር አውርተናል፣ የባለፈው ቪዲዮ ላይም አለን። ግን አሁን ከውድመቱ በኋላ አጣዬን መልሶ የማቋቋም እንቅስቃሴ ተጀምሯል ተብሎ ነበረ፣ በሚዲያም ሰምተናል። በጣም ብዙ የተዋጡ ገንዘቦችም እንደነበሩ እናውቃለን። ና አሁን የአጣዬ ጉዳይ ከምን ደረሰ? የእናንተስ መልሶ ማቋቋሙ ነገር በምን ሁኔታ ላይ ነው ያለው? እንግዲህ ከወደመ ኦልሞስት ወደ ሁለተኛ ዓመቱን የተጸጋ ነው። ከአራት ወር ነው ከአምስት ወር አካባቢ ሆኖታል። መጀመሪያ አካባቢ የክልሉ መንግስት ኮሚቴ አቋቁሞ በሀገሩ ውስጥ በውጭ ያሉ የሚመለከታቸው መንግስታዊ ተቋማትም የግለሰቦችም ባለሀብቶችም ማንኛውም ሰብአዊነት የሚሰማው አካል አጣዬን እንዲያቋቁም በሚል ጥሪ ተደርጎ ገንዘብ ማውጣት ተጀምሮ ነበር። የክልሉም ርዕሰ መስተዳድር አቶ ገኝ ተሻገር በኢንተርኮንቲኔንታል ሆቴል ሰብስበውን ኮሚቴ ተቋቁሞ በአማራ ልማት ማህበር በኩል በውጭ ጉዳይ ሚኒስቴር በኩል በቆንስላ መስሪያ ቤቶች በኩል በመላ ዓለም በአገር ውስጥም ከፍተኛ ንቅናቄ ተፈጥሮ ገንዘብ ተሰብስቧል። ይህን ኢንተርቪው እስከማደርግበት ጊዜ ድረስ ገንዘቡኛ ጋር ደረሰ። ምንም አይነት እንቅስቃሴ የለም። የወደሙት ሆቴሎች በሙሉ አልተገነቡም። ያው በቃ እንደምታዩ ባዶ ነው። በቃ ከተማው እንቅስቃሴ የለም። ምድረ በዳ ነው ያለው። የዚህ አሁን እዚህ የተገኘንበት ዋናው አላማ የሆቴል ባልደረባ የሰራ ባልደረባችን የነበሩ ከኛ እድሜ በፊት 50 አመት በላይ ዋሊያ ሆቴልን ያቋቋሙ ያንን ከተማ የቆረቆሩ በ85 አመታቸው በጽንፈኞች ተገለው ህይወታቸው አልፏል። እሳቸውን ለመዘከር እንኳን አቶ ወርቁ ከበደ እኛ ጋሼ ነው ምንላቸው መቀመጥ ነው ያስተማሩ ስራን ያወረሱ ለኛ እሳቸው ዓለም ሳይሰለጥኑ ብዙ ገንዘብ ነበራቸው። ወደ አዲስ አበባም ከተማም ሆነ ወደ ሌላ ሀገር ትልል ከተማም ገብተው መስራት እየቻሉ ያንን ከተማ ሳድጋለው ብለው እስከ ለተይሙ ህይወት ሞታቸው ድረስ እዛ ሆቴል ላይ ቁጭ ብለው
በክብር ስራቸው ላይ ያሉ ነው የሞቱት። ቀብራቸው ግን በክብር ተቀበሩ። ዝክረ ህይወታቸውን እንኳን ለመዘከር ይሄው እንደምታዩ ኮንዶሚኒየም አዳራሽ ውስጥ ተለምኖ እዛ ነው አሁን እየዘከርናቸው ያለ ነው። ታዝኛለሽ እንደ ክልሉ መንግስት አትሊስት እንደው የክልሉ መንግስት ሆነ የፌደራል መንግስት ይሄን ከተማ ለማቋቋም አንድ ሙሉ ከተማ ከአዲስ አበባ ወደ ደሴ ስትሄጂ መሃል አቋርጦ ምን ወጣየ ማለት ያንን ለማቋቋም መንግስት ያንሳል ምን ማለት ነው? ነው ከተማው እንዲቆረቆር አይፈልግም? ወደ 30 ሚሊዮን ሰራተኛ በትነን በአግባቡ እንኳን ደሞዛቸውን ያከፈልናቸው አሉ። አሁን አንዳንዶቹን እየጠራን ገንዘብ ስናገኝ እየከፈልናቸው ነው እኛ ከነግልግሎታቸው ጭንብል ምክንያቱም መክፈል ስላለብን እና ይሄ ነው የሆነ ያለው። እኔ በስማችን እንኳን በአለም ላይ የተለመነውን ገንዘብ ከስዊዘርላንድ፣ ከጀርመን፣ ከአሜሪካ፣ ከጣሊያን፣ ከእስራኤል ውጭ ጉዳይ ቢሮ ቢጠየቅ ምንድን ነው መልሱ? ሰብስቦ ገንዘቡን አመጣል። የት አለ ገንዘቡ? የት ሄደ? እንዴት አንድ ሙሉ ከተማ ወድሞ እንደው የክልሉ መንግስት ግዴለሽ ነው እንድበል እንተወውሽ? የፌደራል መንግስቱስ ጠይቀናል። ሰሜን ሸዋ ዞን አስተዳደር ለአቶ ታደሰ ገብረ ጻድቅ አንድም ሁለት ጊዜ ተሰብስበን ሄደን ባለ ሆቴሎች ባለ ድርጅቶች ጥያቄ ጠይቀናል። የህልውና ዘመቻው ስለሆነ ተባለ። ከህዋት ጋር በነበረው ጦርነት እሺ፣ ጦርነቱም ስለሚመለከተን የህልውና ጉዳይ የኛም ጉዳይ ስለሆነ እሺ ብለን ዝማን። ከህልውናው ዘመቻም በኋላ ዞር ብሎ ያየን የለም። እኛ በግል አንሰራው በምን አቅማችን ነው መሰለው? ትልቅ ሆቴል ነው። በኋላም ድጋሚ ለመጠየቅ ሙከራ አድርጋችኋል? ይድረስ ይላችኋል? እንግዲህ አንድ ጥያቄ የምታቀርቢው ከዞን ነው የምትነሺው። ዞኑ ችግር የለም የሚሆነውን ነገር እናደርጋለን አለ። ከአንድም ሁለት ጊዜ ጠይቀናል፣ መልስ አልሰጠን። የክልሉ ርዕሰ መስተዳድር ለማነጋገር አሁን አንድ ሁለት ጊዜ ጥረት አደረግን። ቢዚ ናቸው፣ አይገኙም። ለማግኘት ጥረት እናደርጋለን። እነዚህ የወደሙት ሆቴሎች እኮ 40 አመት 50 አመት አገልግሎት የሰጡ በአዲስ መንፈስ ተደራጅተው ስራ ይሰሩ የነበሩ ከፍተኛ ግብር ተሸላሚ የኔ ሆቴል ብትዩ ከፍተኛ ግብር ተሸላሚ ነኝ። ጋሽርቁ ብትዩ ከፍተኛ ግብር ተሸላሚ ነው። ሳምሶን ብትዩ ከፍተኛ ግብር ተሸላሚ ነው። ማስረሻ ብትዩ ማስረሻ ሆቴል ከፍተኛ ግብር ተሸላሚ ነው። እና ባዶ ከተማ ይዘሽ ታቀፈ ቁጭ የሚለው ክልልስ ቢሆን ምንድነው? እና ያሳዝናል። እንግዲህ ሳሚ ካለ ይስማው። የረዱን አካሮችም ከተማው እንድትቆረቆር ከተማዋ መልሳ እንድትቆረቆር የረዳነውን ገንዘብ የታደረጋችሁ ብሎ ይጠይቀው ክልሉ። የፌደራል መንግስትም ቢሆን ይጠይቃችሁ ክልሉ የታደረጋችሁት ገንዘብ ብሎ ለምን ይጠይቃችሁ? ምንም የተደረገ ሙከራ የለም። ምን አለ? መኖሪያ ቤቶችን ይፋት ልማት ማህበር የሚባል የተወሰነ መኖሪያ ቤቶችን 10 ነው ምናምን መኖሪያ ቤቶች ይሰራሉ ብሎ በጣም እነሱ እየሰራ ነው ይመስለኛል። ሌላው በመዘጋጃ ቤቱ በከተማ አስተዳደሩ በኩል የተወሰኑ መኖሪያ ቤቶች እንሰራለን ብለው እየሞከሩ ነው። ግን ያ አይደለም። መጀመሪያ የንግድ ተቋማት ለከተማው ገቢ ሊያስገቡ የሚችሉ ተቋማት ነው መገንባት ያለባቸው፣ የስራ እድል የሚፈጥሩት። እኛ እኮ ሆቴሉ ሲሰራ ይቆቋም ይገንባ ተብሎ ቢገነባ በአንድ ጊዜ ከመቶ በላይ የጉልበት ሰራተኛ ሊይዝ ይችላል። ከሁለት መቶ በላይ ጉልበት ሰራተኛ ይቀጥራል፣ የስራ እድል ይፈጥራል። ከዛ በኋላ ደግሞ ሆቴሉ ደግሞ ተገንብቶ ሲያቀር ደግሞ እኛ ቋሚ የስራ እድል እንፈጥራለን ማለት ነው። ይሄ ነው መሆን ያለበት። ያንን ሳታለጊ መኖሪያ ቤትን ማዶ ተሻግሮ ዘመንና አንድ ሁለት ሶስት መኖሪያ ቤት መጀመር ማለት መስራት አይደለም። የንግድ ተቋሞቹ አይን አይን ያለው የፀሐይማሞ ሆቴል፣ የዛምሶን በረዳፈሳ ሆቴል፣ ዋልያ ሆቴል፣ ሮማን ሆቴል፣ ማስረሻ ሳሌ ሆቴል፣ ሱቆች፣ እነዚህ የመሳሰሉት የንግድ ተቋማት መገንባት አለባቸው። እነሱ ከተገነቡ ከተማው ሰርቫይቭ ያደርጋል። እና ይህንን እንደው
ህዝብ ይወቀው መንግስትም ይስማው። አሁን ምን ሁኔታ ላይ ነው ያላችሁት? በተለይ ደግሞ ያን ስኪታማ የቢዝነሶች የነበራችሁ ሰዎች ዛሬ የት ናችሁ? በግል ንግድ ተቋም ውስጥ ነው የምሰራው። ደሞዝተኛ ነኝ። ልጆችን አስተዳድራለሁ አስተምራለሁ። አራት ልጆች አሉኝ፣ ቤተሰቦች አሉኝ፣ ሌሎችም አሉ። እንታዝኛለሽ ብዙ ትልልቅ ሰዎች ሳምሶን አራት ልጆችን ይዞ የትም ተበትኖ ነው ያለው። ወረደዳ ሆቴል ፀሐይ ብዙ ማረግና መስራት እየቻለች የትም ተበትና ተሰዳ ነው ያለችው። እሷም አዲስ አበባ ነው ያለችው። ዋሊያ ሆቴል የትም ተበትኖ እንደምታዩ የጋሽርቁ ቤተሰብ ተበትኖ ነው የትም ነው ያለው። እና በቃ ያው የሞት ሽረት ግን ታረጋለሽ። ልጆችሽን በረሃባት ገልኝ እና ይሄ ነው ያለው ነገር። ምናልባት እድለኛ ስለሆንክ የስራ እድልም ስላገኘ አንተ ልጆችን ልታስተምር ልታበላ ልታጠጣ ትችላለህ። ግን ሌሎቹ ስጣ ፈንታቸው ምንድን ነው? የማግኘት እድሉ አለ? የሌሎቹን የምትሰማበት ነገር አለ? እኔ የሌሎቹን አገኛቸዋለሁኝ አልፎ አልፎ ማህበራዊ ነው። አሁን ምንድን ነው መሰለሽ፣ ይሄ ድርጅቱ፣ ሆቴሉ፣ ሱቁ፣ የንግድ ተቋሙ ምኑ አለመገንባቱን ብቻ አይደለም ማህበራዊ ፍልሰት ተፈጥሯል። የማህበራዊ ፍልሰት በቃ አሁን ለምሳሌ ታሽርቁ ሞተ፣ አመት ከአምስት ወር ከስድስት ወር ሆኖታል ከሞተ። የእሱን ዝክር እንኳን ለመዘከር ቤት የለንም፣ ቦታ የለንም። ቦታችን አለ፣ ቤት የለውም። ሄደሽ ይህንን እንኳን ለማድረግ አልተቻለም። ብዙ በጡረታ ተገልለው በጡረታ መብታቸው ተከብሮ የራሳቸው ቤት የነበራቸው አከራይተው ይኖሩ የነበሩ እነ አስተላለቃ ጌታቸው ታደሰ፣ እነ ሻለቃ ተስፉ የፋትና ጥሙጋ አውራጃ ፖሊስ አዛዥ የነበሩ ናቸው። ስኳር አላቸው፣ አስማ አላቸው፣ አይናቸው ታውሯል፣ ቤታቸው ተቃጥሎ ወድሟል። እልጅ ላይ በዚህ እድሜያቸው እልጅ ላይ ወድቀው ደብረ ብርሃን በቤት ኪራይ ውስጥ ነው ያሉት። ተመልከች፣ ማህበራዊ ፍልሰት ማለት ይሄ ነው። እኛን ያስተማረ እነ መብራቱ ቲቸር መብራቱ በስደት ታሞ ተገቢውን ሕክምና እንኳ ሳያገኝ በሰው ሀገር ሞቶ ደብረ ብርሃን የተቀበረው ማህበራዊ ፍልሰት ማለት ይሄ ነው። እከሌ ሞተ፣ እናቱ ሞተች፣ አባቱ ሞተ፣ የት ነው ሄደሽ የሚደርሻቸው? የለም። እንዴት አንድ ከተማ ሙሉ ተበትኖና ወድሞ ተበትነህ ቅር እንዴት ይባላል? በዚህ ዘመን ነው በ2013 ዓመተ ምህረት ነው የተበተን ነው ተብሎ የዘመን መጠቋቋሚያስ መሆን አግባብ ነው? ለመንግስት ሲሆን አግባብ አይደለም። እና እኔ ያሳዝኑኛል ምልሽ። እኔ በቤት ክራይ ነው የምኖረው። ልጆችን ያስተምራቸዋለሁ፣ እግዚአብሔር ይመስገን ይማራሉ። ግን ማስተማር ያልቻሉ ስማቸው መጥቀስ ላያስፈልግ ይችላል፣ የሞራልም ጉዳይ ስለሆነ ልጆቻቸውን ማስተማር ያልቻሉ ልጆቻቸው በየካፌ ተቀጥረው ለአቅመ ሔዋን ሳይደርሱ ያሉ ቤተሰብ አለ ማቀው። ስሜታቸውን ማክበርና መጠበቅ ስላለብኝ ስማቸውን አልጠራም። ልጆቻቸውን አቅመ ሔዋን ሳይደርሱ ተበትነው ደብረ ብርሃን፣ ሸዋሮቢት፣ አዲስ አበባ ተበትነው ቅጥር ስራ ሁሉ ፈልጉላቸው እየተባለ የምንችለውን እንረዳዳለን በተቻለ መጠን። ግን እስከ መቼ ነው እንደዚህ ሆኖ የሚኖረው? የክልሉስ መንግስት እንደው ጠርቶ አትሊስት እነከሌ እነከሌ እስኪ ኑ ምንድን ነው በቃ በዚህ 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 ምክንያት ልንደርስላችሁ አልቻልንም፣ በዚህ ምክንያት እንደዚህ ልናደርግ አልቻልንም ብሎ እንኳን ያነጋግረን አካል እኮ የለም። የሚያሳዝነው እኛ አንድ አይደለም የተቃጠልን፣ አመት ከስድስት ወር አመት ከአምስት ወር ሙሉ እስካሁን ድረስ እየነደድና እየተቃጠለና ያለን ከንብረታችን ውድመት ከመሰደዳችን ባላነሰ
ሞራላችንን ጭምር እየነደደና እየተቃጠለ ነው ያለው። እንዴት የት ናችሁ እንዴ? ባንድ ወቅት በሐዳ ድረስ እየጠራ ሲሸልመን የነበርን ሰዎች እኮ ነው። የክልሉ መንግስት ሰሜን ሸዋ ደብረ ብርሃን ድረስ እየጠራ ሲሸልመን የነበሩ ሰዎች እኮ ነን እኛ ባንድ ወቅት። ለአርባ ምናምን ዓመት ሙሉ 50 ዓመት ሙሉ ታክስና ግብር ሲሰበስብብን የነበሩ የንግድ ተቋም እኮ ነው። በዚህ ሰዓት ጊዜ እንዴት አላቃችሁም ይባላል። ተይው እንደውም ክልሉ የራሱን የገቢ ምንጭ አይፈልገው። እነዚህ ሰዎች ባንድ ወቅት እንዲህ ያደረጉ ዜጎች ናቸው። ምንም ባናደርግላቸው እንኳ እስኪ ችግራቸውን እንካፈላቸው እንኳ ያለን አካል የለም የለም። የሞራላችሁ ሁኔታ ምን ይመስላል? በተለይ አሁን መልሶ ለማቋቋም መልሽ እኛ እኮ እኔ ያለሁበት እድሜም በቂ ነው። መንግስት የሚረዳን ከሆነ እንችላለን። ማንቋቋምበት ምንም ምክንያት የለም። አሁንም ተስፋችን አንድና አንድ በቃ የክልሉ መንግስት ወይ የፌደራል መንግስት ያቋቁመናል የሚል እምነት ነው ያለን። እኛ ካቋቋመን ሬዲ ነን። አትሊስት መሽቶ በነጋ ቁጥር አንድ ነገር ልንባል እንችላለን። እስካሁን ድረስ ተስፋ አልቆረጥንም። እኛ እኔ ተስፋ አልቆረጥኩም። በቃ አንድ ነገር ሊያደርግ ይችላል የሚል መንግስት አንድ ነገር ያደርጋል የሚል ግምት ነው ያለኝ። እንግዲህ እኛና መንግስት እኮ ምንድን ነው ያለን? ያለን የኮንትራት ውል እኛ ነግደን ለመንግስት ግብር መክፈል፣ መንግስት ደግሞ ተገቢውን ጥበቃ ማድረግ ነው። እኛ መንግስት ነው በራስ በኩል ያለውን ኮንትራት ያልተወጣው። ያንን ባለመወጣቱ ለወደመብን ንብረት ደግሞ ካሳ መካስ የመንግስት ኃላፊነት ነው። ካሳውን ተቀብለን ደግሞ እኛ በበለጠ ሞራል እና ተነሳሽነት ደግሞ ወደ ስራ መግባት ደግሞ እኛ ኃላፊነት ነው። ይሄ ሳይደረግ ያው ይህን ጊዜ ተቆጠረ። መጨረሻ ላይ ማስተላለፍ የምፈልገው መልእክት ለአማራ ብሔራዊ ክልላዊ መንግስት እንዲሁም ለኢፌዴሪ ለኢትዮጵያ ፌዴራላዊ ዲሞክራሲያዊ መንግስት፣ አንድ ከተማ ሙሉ በሙሉ ወድሞ ይህን ሁሉ ጊዜ ይህን ሁሉ አመት ይህን ሁሉ አመት ከአምስት ወር ከስድስት ወር እንዴት ዝም ይባላል? እነዚህ በሙሉ አምስት ስድስት ከአስር በላይ የሚሆኑ ሆቴሎች ሙሉ በሙሉ ወድመው ተቃጥለው እንዴት ዝም ይባላል? እና በአስቸኳይ መንግስት ያንን ከተማ ያቋቁመው ነው ብሎ እኔም አመሰግናለሁ። ረከቡት በማህበራዊ ጉዳይ፣ ወቅታዊ ጉዳዮች ላይ፣ ሀገራዊ ጉዳዮች ላይ ትኩረት እያደረገ ከ10 እስከ 11 ሰዓት ድረስ ከእናንተ ጋር ቆይታ አድርጓል። በተለይ ደግሞ ሰሞንኛ ቅዳሜና እሁዶቻችን እንዴት አለፉ በሚለው ወሳኝ የሆኑ አገራዊ አጀንዳዎች ላይ ነው ትኩረት አድርገን የነበረው። በተለይ ደግሞ ማህበረሰቡን ከማንቃት አንጻር ከጎርፍ ጋር ተያይዞ ጥንቃቄ መደረግ ስላለበት ከእሱ ጋር እያይዘን ነው እንግዲህ እነዚህም ፕሮግራሞች ያስተላለፍ ነው። የአጣዬም ጉዳይ ብዙ ጊዜ በእርዳታ ስም የተለያዩ ገንዘቦች ይሰባሰባሉ። በማን ነው መግባት ያለበት? ከገባ በኋላስ ክትትሉ ምንድን ነው? እንዴት ነው መልሶ ወደ ጥቅም መዋል የሚቻለው በሚሉ ሀሳቦች ላይ ደርሰናል። የመጨረሻው ደግሞ መረጃችን በጉጉት የሚጠበቀው የሱፍ አበባ ፊልም ዛሬ በብሔራዊ ቲያትር ይመረቃል፣ ከ11 ሰዓት ጀምሮ ማለት ነው። ልክ የኛ ፕሮግራም እንዳለቀ የሱፍ አበባ ለምርቃት ይበቃል። እጅግ በጣም የምንወዳቸው ተዋንያኖች መስከረም አበራ፣ ግሩም ኤርሚያስ፣ ሞገስ ወልደ ዮሐንስ፣ መርሻ ጌታውን። በነገራችን ላይ ሞገስ ወልደ ዮሐንስና መርሻ ጌታውን ጠፋ ብለው ነበረ። በተለይ ደግሞ ሞገስ ድፍረት ፊልም ላይ ኢትዮጵያን ካኮሩ ተዋንያኖች ውስጥ አንዱ ነው። በዓለም አቀፍ ደረጃ ሌላም እንደዚሁ ከረሷት እንጂ ከዳኮታ ጋር የሰራውም ፊልም አለ። በዓለም አቀፍ ደረጃ እንግዲህ የኢትዮጵያ ተዋንያኖች ጥሩ እንቅስቃሴ ላይ ነው ያሉት። በርቱ እንላለን። ግሩም ኤርሚያስ ነው አዘጋጁ። ደራሲው ዳዊት ተስፋዬ ነው። ልብ አንጠልጣይ ይዘት ያለው የሱፍ አበባ ፊልም ከመቶ ሰው በላይ ባለሙያዎች ተሳትፎበታል። ከ11 ሰዓት ጀምሮ በብሔራዊ ቲያትር የምርቃት ስነስርዓቱ ይካሄዳል ማለት ነው። ቆይታችን ይህን ይመስል ነበረ። ፕሮግራማችን ሀሳብ አስተያየቶቻችሁ ልታደርሱን ትችላላችሁ። ባለፈውም በኒውትሪሽን ጉዳይ ላይ በተለይ ደግሞ የደም አይነታችሁን የምታውቁ ሰዎች ከደም አይነታችሁ ጋር ምን አይነት ምግቦች መመገብ አለባችሁ በሚለው ላይ በ0911
0911 47 12 35 ደግመዋለሁ። 0911 47 12 35 ላይ ልታደርሱን ትችላላችሁ። መውጫም እናደርገው ደግሞ ሞቅ ያለውን ይገማሽራል የተሰኘውን የአምባሰሏ ንግስት የክብር ዶክተር ማሪቱ ለገሰን ሙዚቃ ነው። በነገራችን ላይ ለአዲስ አመት ኢትዮጵያ ውስጥ ከሚጠበቁ ብርቅዬ የኢትዮጵያ ሙዚቀኞች ውስጥ አንዷ ማሪቱ ለገሰ ነች። ከማሪቱ ለገሰ ጋር እንግዲህ አዲስ አመት ኢትዮጵያን እንገናኝ ብለይ ነበር ሰሞኑን፣ በተለይ ደግሞ በስልክ የመገናኘት እድሉ ነበርና ከማርዬ ጋር የነበረው ቆይታ ምን ይመስላል የሚለውን በፕሮዳክሽን ሐሙስ ምሽት ላይ የምናቀርበው ይሆናል። አብራችሁን ስለነበራችሁ ከልብ እናመሰግናለን። ፕሮግራማችን በቀጥታ ማድመጥ ያልቻላችሁ ነገ በአዋሽ 90.7 FM YouTube ቻናል ላይ ልታደምጡ ትችላላችሁ። ሙጃሂድ ሐሚድ ኤዶ መለሰ ስካውንስ እናስተናግዳችሁ ነበርን። ይገማሽራል በሚለው ሙዚቃ እንሰናበታችኋለን። ሰላም።